ራይድ የዛሬ 10 አመት የስኬት ጉዞን ሀብሎ ሲጀምር ለዚህ ስራው ጉልበት የሆነው ኢትዮጵያን ከዘመኑ ቴክኖሎጂ ጋር ለማዛመድ የወጠነው ትልቅ ምኞት ነበር። የያኔዋ ኢትዮጵያ ለስታርታፕ ወይንም በቴክኖሎጂ ለታገዙ የሥራ ፈጣሪዎች እንግዳ ነበረችና የራይድ የመጀመሪያዎቹ 3 አመታት ፈታኝ ከመሆን አልፈው ድርጅቱን በሚሊዮኖች ለሚቆጠር ኪሳራ የዳረጉ ሆነው አልፈዋል። ትራፊክ መጣና በእንጃ ፍቃድ አለኝ። መብቱ ነው መጠየቅ። እንጃ ፍቃዱን ሰጠውት። እንዴት ይህን ህገወጥ ስቲከር ትለጥፋል አለኝ። ይሄ ስቲከር ህገወጥ ነው፣ እቺ ሴትዮ እንደዚህ እንደዚህ አስቸግራለች፣ እሷ ጋር እስክመጣ ድረስ ላተባለ ስቲከሩን ላትኩኝ። ከዛ በኋላ ተከሰስኩኝ። ሃይ ስኩል ያሉ ተማሪዎች ትንንሽ ሰው ልጆች ማአት ክሬቲቭ ነገር እየሰሩ ነው ቴክኖሎጂ ላይ ምናምን። ቤት የሁኜ እዚህ ስብሰባ ላይ ስመጣ ስል የነበረው እሱ ነው። ራይድ ፌል ካረገ ያንን ሁሉ ትውልድ ይዞት ይጠፋል። በጊዜ ሂደት ከሌሎች የቴክኖሎጂ ካምፓኒዎች ጋር በመሆን ኢትዮጵያ ለጀማሪ ስራ ፈጣሪዎች ምቹ ምድር እንድትሆን የተጋው ራይድ አሁን ላይ ከግንባር ቀደም የቴክኖሎጂ ድርጅቶች ተርታ የሚጠራ ስምን ገንብቷል። በ40 ሺህ ብር የመነሻ ካፒታልና በጥቂት መኪናዎች በመታገዝ ዘመናዊ የሜትር ታክሲ አገልግሎትን አሃዱ ብሎ ያስጀመረው ራይድ አሁን ላይ ከ80 ሺህ በላይ መኪኖችን አቅፎ የሚያሰራ ባለግዙፍ ካፒታል ተቋም ወደ መሆን ተሻግሯል። በስራው ረጅም በፈተናና በስኬት የታጀቡ አመታትን ያሳለፈው ራይድ በእነዚህ አመታት አገራዊና ማህበራዊ ግዴታውን ለመወጣት በንቃት እየተሳተፈ የዘለቀ ድርጅት ነው። ይህ በዓለም የመጣፈተና ኢትዮጵያ ደጅ ደርሶ ብዙዎችን ሲፈትን ራይድ ለግንዛቤ ስራ ፈጥነው ከተሰለፉ ቀዳሚ ተቋማት መካከል አንዱ ነበር። ማስሩ ያመማቸው ከመሰለ እዚህ ውስጥ ማስክ አርገንልናል። ማስኩን ሸፍን ከወጡ በኋላ ይነኩታል ብለ ያሰብከውን ብትወለውለው ጥሩ ነው። እንዲሁም ለእጅ ሳኒታይዘር እዚህ ውስጥ አርገንልሃል። መልካም ቀን። እሺ ዛሬ ያደረግነው ያለነው ለላዳዎች የንጽህና መጠበቂያ የአፍ መሸፈኛ እንዲሁም ደግሞ ሳኒታይዘር እየሰጠነ ያለነው ለ3000 የሚሆኑ ላዳዎች ዲስትሪቢዩት ለማድረግ ነው ዛሬ እዚህ የወጣነው። ከትላንትና ወዲያ ደግሞ ለ5 ቀን የሚሆን ለራይድ ቤተሰቦች ለ15000 የሚሆኑ ለራይድ ቤተሰቦች እንዲሁ ተመሳሳይ ቃ ዲስትሪቢዩት እያደረግን ነበር። በተጨማሪም ለፖሊስ ለትራፊክ ያንን እያደረግን ነበር ያለነው። ኢትዮጵያ በብሔራዊ ደረጃ ያረንጓዴ አሻራ መርሃ ግብርን ይፋ ስታደርግም ራይድ በንቅናቄው በንቃት ተሳትፏል። በየአቅጣጫው ውሃ አስገብተናል። ቋሚ ሰራተኛ ወደ 6 ሰራተኞች ቀጥረናል። ይሄንን የሚንከባከቡ ችግኙን የሚንከባከቡ ውሃ የሚያጠጡ የጥበቃ ቤቶች አሰርተናል። እንግዲህ በ2011 ይሄንን ስንተክል ቃል የገባነው ምንድነው ራይድ እና ቤተሰቡ ይንከባከባል ብለን ነበር። ሶ በዛ ቃላችን መሰረት የተንከባከብን ነው ያለነው ማለት ነው። በኃላፊነት በተረከበው ገላን ፓርክ ውስጥም ችግኞችን ከመትከል አልፎ ከአመት እስከ አመት እድገታቸውን እየተከታተለ ሜዳማ የነበረውን ስፍራ ዘንድሮ እዚህ ደረጃ ላይ አድርሶታል። ይህ የራይድ ማህበራዊ ኃላፊነትን የመወጣት ጥረት በትምህርቱም ዘርፍ ቢሆን አለኝታነቱን ለማሳየት ይሰነፋል ነበር። ባዮኬሚስትሪና ጄኔቲክስ ኮርስ ነበር ዩኒቨርሲቲን የመረጥኩት። መጀመሪያ ምርጫ ያረኩት እና የመጀመሪያ ምርጫ ከፉል ስኮላርሺፕ ጋር ነው የደረሰኝ። ስኮላርሺፑ የበረራ ወጪን ስለማያጠቃልል የበረራውን ክፍያ መክፈል ስላልቻልኩ ያው እዚሁ ቀበኩ ማለት ነው። እኔ ደግሞ ማቴሪያል ማሟላላት የለኝም። ያለኝ ነገር ትንሽ ናት። ጸዳት ነው የምሰራው። 2000 ብር ነው የማገኘው። እንግዲህ ቸግሮኝ በምሰራበት ቦታ ስጠይቅ ሰዎች እንደረዱኝ አሁን ራይድ እንደሚረዳ ጠቆሙኝና ወደዚህ እንዲመጣ አደረጉኝ። የጉዞ ትኬትና ስልክ ላፕቶፕ ረዱኝ።
بلیل بکل یه نگبالت سپوچن لحگری میشه تو کاندشی بلای نبسطور ناتوچیم بیون برای لیوم ها برای اغلقلوت بنزا وده کمی ناتوامات تگو گذار کاغارو نات بانکار بفتارد سسرم تکیتی مای بالو سراود داد یه اغلق سپوچن یه تشکرکاری بالا نبرد اندیونو ادلم فتروال سیت انسسم ایتالیان که زمانو تکنولوژیکار یه مرامد تلمنیزوی تنساو راید بیازنو آمد خودت شاس راست دست آمد تمرد دگمو که ایتالیا آرتیفیشال اینتلیجنس اینستیتیوت نا ایکوگلابسگار بهمون دسته اتصینه چون ربات ود ایتالیا اسمت تونه بر یهم ایتالیا هزانات تردایوچ نا ود آتوچن که مچو زمان یسوس راش آستولو تکنولوژیکار نماست ساسر یت عربت لیلاو مسکون تگوارونو بزینا آن بالت تکسو مثل تگواراتو سمون یاد رجو راید با دیسابه با یه جمرون اگل گلوت و دکلیل کتموچ کاسب فابو حالا کولت تامت بفیت به مسراک آفریکا یه مسفات گزون که گروه بیت جبوتی جمروه If you don't have a car, you know, you have to wait until the sun settles and everything. But here, it's at the tip of your finger. So we brought that here and, you know, our partners here in Djibouti, they helped us a lot. የራይድ ቀዳሚ መስራች የነበረችው ኋላ ላይ ከአጋር የድርጅቱ ባለቤቶች ጋር ለስኬቱ ብዙ የለፋችው ሳምራይት ፍቅሩ ለዚህ የድርጅቱ ስኬት ዓለም አቀፍ ሽልማትን የተቀበለችው በፈረንጆቹ 2019 ላይ ነው። ራይድ ሚቴ ታክሲ the first in Ethiopia an incredibly innovative taxi service and one invented by a super young woman ይውቅና ወደ 2022 የፈረንጆቹ ዓመትም ተሻግሮ ይህ ድርጅት ዋና ስራ አስፈጻሚ BBC በሚያወጣው 100 የዓለማችን ተጽዕኖ ፈጣሪ ሴቶች ዝርዝር ውስጥ በቴክኖሎጂ ስራ ፈጠራ ዘርፍ ተካታለች። በተጨማሪም የድርጅቱ ስራ አስፈጻሚ ከሲልከን ቫሊ ውጪ ያሉ 100 የቴክኖሎጂ ለውጥ አምጪዎች ዕውቅና በሚያገኙበት የሮው ዝርዝር ውስጥ ጭምር ተካተዋል። ከትራንስፖርት አገልግሎት ተሻግሮ በዘርፈ ብዙ የቴክኖሎጂ ስራዎች ላይ እየተሳተፈ የሚገኘውና ወደፊትም ለመሳተፍ እቅዶችን የዘረጋው የሃይብሪድ የንግድ ምልክት የሆነው ራይድ የኢትዮጵያ የቴክኖሎጂ አብዮትን በማቀጣጠል ከሀገር ከወገን ጋር ወደፊት መጓዙን ይቀጥላል።